ሰላም ጤና ይስጥልኝ አብዱ ኬዲቲንግ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ የምትመለከቱት ምርጥ የሆነና ቀላል የሆነ ሎጎ እንዴት አድርጋችሁ በፒክስል ላብ እንደምትሰሩ እናያለን። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ የደወል ምልክቷንም ኦል ላይ አድርጓት። በመቀጠል ላይክ አድርጋችሁ ጀምሮ ወደ ቪዲዮአችን እንገባለን። በመጀመሪያ ፒክስል ላብ አፕሊኬሽን እንከፍታለን። ከዛ በመቀጠል ኒው ቴክስት የምትለዋን የዲሌት ምልክቷን ከላይ ያለችዋን ትነኩና ዲሌት ታረጉታላችሁ። ከዛ በመቀጠል በቀይ ምልክት ያረኩባት ላይ ትነካላችሁ። ከዛ እሷ ላይ ካረጋችሁ በኋላ ትራንስፓረንት ታረጉታላችሁ ባክግራውንዱን። ከዛ በመቀጠል ፕላስ ምልክቷን ነክታችሁ ፍሮም ጋለሪ ብላችሁ ይህም ባክግራውንድ ታስገባላችሁ። እኔ ቴሌግራም ቻናል ላይ ያስቀምጥላችኋለሁ፣ ከሱ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ እዚህ ጋር ክብ ታረጉታላችሁ። እንደምትመለከቷት ይችን ነክታችሁ ጥግ ላይ ያለችዋን ክቧን ነክታችሁ ክብ ታረጉትና ራይት ትሉታላችሁ። ከዛ መቀጠል መሀል ላይ ታረጉትና ሳይዙን ትቀንሱታ ትጨምሩለታላችሁ። ሳይዙን 96x97 ታረጉትና ራይት ትሉታላችሁ። ከዛ መቀጠል መሀል ላይ ታረጉታላችሁ ሪላቲቭ ፖዚሽን የሚለው ላይ ገብታችሁ። ከዛ በመቀጠል ስቶክ የሚለው ውስጥ ትገቡና ስቶኩን ታበሩታላችሁ። ከዛ ጥቁር ታረጉትና ጥቁሩ ካረጋችሁት በኋላ 5 ታረጉታላችሁ፣ ስቶክ ዊድዝ የሚለውም ማለት ነው። ከዛ በመቀጠል ሻዶ የሚለውን ታበሩለታላችሁ። ዝም ብላችሁ ታበሩትና ራይት ትሉታላችሁ። ከዛ በመቀጠል ወደዚህ ትመለሱና እዚህ ጋር ከለር ፊልተሪንግ የሚለው ውስጥ ትገቡና እዚህ ጋር ብራይትነሱን ትቀንሱታላችሁ። እዚህ ጋር 18 ታረጉታላችሁ ብራይትነሱን። እዚህ ጋር 18 ካረጋችሁት በኋላ ራይት ትሉታላችሁ። 18 ካረጋችሁት በኋላ ራይት ትሉታላችሁ። ከዛ መቀጠል ኤ ምልክቷን ትነኩና ፕላስ ምልክቷን ነክታችሁ ኤዲት ትሉትና እዚህ ጋር የቻናላችሁን ስም የመጀመሪያ ፊደል ትጽፋላችሁ የፈለጋችሁትን። እኔ ኤ ነው ኤ ብዬ ጽፍ ያለው። ከዛ ሳይዙን እስከ መጨረሻው ታረጉትና ራይት ትሉታላችሁ። ከዛ መቀጠል ፎንት የሚለው ውስጥ ትገባላችሁ። ፎንት የሚለው ውስጥ ትገቡና የራሱ የዚህ የፒክስል ላብ ፎንቶች ውስጥ ወደ ላይ ከፍ ከፍ እያደረጋችሁ ትፈልጉታላችሁ። ከታች እዚህ ጋር ይመጣላችኋል። ይህንን ፎንት ትነኩታላችሁ። ይህን ፎንት ታስገባላችሁ። ከዛ መቀጠል ታሰፉታላችሁ፣ ተለቅ ታረጉታላችሁ። ከዛችን ትነኳትና ትንሽ ታስጠጓታላችሁ፣ እኩል ስላልሆነ ማለት ነው። ትንሽ ታስጠጓታላችሁ። ከዛ መሀል ላይ ታረጉትና ሳይዙን ታዩታላችሁ። እዚህ ጋር 480 መሆን አለበት፣ ራይት ትሉታላችሁ። ከዛ እንደምትመለከቱት አሁን 480 ሆኗል። ከዛ መቀጠል መሀል ላይ ታረጉታላችሁ፣ ሪላቲቭ ፖዚሽን የሚለው ውስጥ ትገቡና ራይት ትሉታላችሁ። ከዛ መቀጠል እዚህ ፖዚሽን የሚለው ውስጥ ትገቡና ደግሞ ወደ ላይ ከፍ ታረጉታላችሁ። እዚህ ጋር እያያችሁ እናንተ እስከምፈልጉት ድረስ ወደ ላይ ከፍ ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል አሁንም ሌላ ቴክስት አድ ታረጋላችሁ። ፕላስ ምልክቷን ነክታችሁ ኤዲት ትሉና እዚህ ጋር የቻናላችሁ ሙሉ ስም ትጽፋላችሁ። እዚህ ጋር እኔ አብዱኬ ኤዲቲንግ ብያለሁ። ከዛ ኦኬ ትሉታላችሁ። ከዛ መቀጠል ወደ ታች በእጃችሁ ይዛችሁ ታወርዱትና ፎንት የሚለው ውስጥ ትገባላችሁ። የዚህንም ፎንቱን ትቀይሩታላችሁ። ይሄኛውም እዛው የፒክስል ላብ ፎንቶች ውስጥ ወደ ታች ታረጉና ታች መጨረሻ ላይ ያለችዋን እቺን ትነኳታላችሁ። ከዛ እሷን ካረጋችሁ በኋላ ሳይዙን ታተልቁታላችሁ። 48 ታረጉትና ራይት ትሉታላችሁ። ከዛ መቀጠል ትንሽ አንድ ትጨምሩለታላችሁ። 49 ታረጉታላችሁ ሳይዙን። ከዛ መቀጠል መሀል ላይ ታረጉታላችሁ። ከዛ ፖዚሽን የሚለው ውስጥ ትገቡና ትንሽ ከፍ ታረጉታላችሁ ወደ ላይ። ከዛ እናንተ የምትፈልጉት ያክል ከፍ ካረጋችሁ በኋላ ራይት ትሉታላችሁ። እንደምትመለከቱት እንደዚህ ይሆንላችኋል። ከዛ ከላይ ኤ ምልክቷን ትነኩትና ከለሯን ትቀይሩታላችሁ። እናንተ የተመቻችሁን ከለር ማድረግ ትችላላችሁ። እኔ ይሄን ከለር እጠቀማለሁ፣ ይሄን ከለር እነካዋለሁ። ከዛ ራይት ትለዋለሁ። ከዛ መቀጠል ሎጓችን ይህንን ይመስላል ማለት ነው። በጣም ቀላል ነው። ከዛ ሴቫስ ከላይ የሴቭ ምልክቷን ትነኩና ሴቫስ ኢሜጅ ትሉታላችሁ። ከዛ መቀጠል እቺ የቀስት ምልክቷን ነክታችሁ አልትራ ላይ ታደረጉታላችሁ፣ ጥራቱ ምርጥ እንዲሆንላችሁ። ከዛ ሴፍቱ ጋለሪ ትሉታላችሁ። የዛሬው ቪዲዮችን ይህንን ይመስላል። በቀጣይ እንደሰራላችሁ የምፈልጉን ነገር ካለ ኮሜንት ላይ አስቀምጡልኝ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳረሱ። ቻው።